ሀይ ጋይስ ሊዮኔን ከ ዛሬ ዝግጁ ይዞታ ወይም ፕሮጀክት ቴምፕሌት የሚል የይክሎንስሪዲ ሶፍትዌር መሰረታዊ ትምህርት እላቸው ቀርብ ያለው ሶፍትዌሩን ከከፈት ነው በኋላ ኮንቴንት ላይ እንሄዳለን ከዛ የተከፈተ ፎልደር የሚመስለውን ምስል እሱን እንጫነዋለን እሱ ፕሮጀክት ፋይል ነው በዛ ስር ቴምፕሌት የሚለው ሃይላይት ሲሆንልን በግሪን እንደምናየው እንደዚህ ፕሮጀክት ቴምፕሌት የሚለውን እዛ ስር እናገኘዋለን ፕሮጀክት ቴምፕሌት ቀስቷና አርዋን ስንጫናት እንዲህ በዝርዝር ይከፍትልናል ይሄንን ዊንዶ እንደዚህ በማድረግ ሰፋ ማድረግ እንችላለን አልታይ ካለን እዚህ ጋር እኔ እንደምታዩት በዝርዝር አስቀምጫቸዋለሁ እዚህ ጋር በዝርዝር ያስቀመጥኩበት ዋናው ምክንያቱ ለማግኘት እንዲቀለኝ ነው ለእኔ ለማግኘት እንዲቀለኝ እንደዚህ አድርጌ አስቀምጫቸዋለሁ እነዚህ ፕሮጀክት ፋይል ከሶፍትዌሩ ጋር የእናንተ እንደዚህ ላይሆን ይችላል ከሶፍትዌሩ ጋር ሲመጣ ወይም ደግሞ ያሉትም እነዚህ ሁሉ እኔ ያሉ እናንተ ጋም ላይኖሩ ይችላሉ ምክንያቱም እነዚህ አንዳንዶቹ እኔ የገዛዋቸው ናቸው ሌሎች ደግሞ ሰዎች የሚሰሩ ሰዎች ሼር ያደረጉኝ ፕሮጀክት ፋይል አለ እንደገና ደግሞ እኔ ራሴ የሰራዋቸው ፕሮጀክት ፋይሎች እዚህ ውስጥ ይገኛሉ እኔ ፕሮጀክት ፋይል ምንድን ወይም ፕሮጀክት ፋይል ለምን ይጠቅመኛል ብንል አንደኛ ራሳችን የራሳችን የሆነ ፊልም ስንሰራ አኒሜሽን ፊልም ስንሰራ የምንሰራውን ፕሮጀክት ጀምረ ነው ተመልሰን መተን ለመስራት ከፈለግን ፕሮጀክት ፋይላችንን እዚህ ነው ሴቭ ብናረገው ስንመለስ እናገኘዋለን ለሌላ ፕሮጀክታችንን መጠቀም እንችላለን በፈለግነው መልኩ እነዚህም ፋይሎች ኦርጋናይዝ አድርገን ለሌላ ጊዜ እንድንጠቀም ማድረግ እንችላለን ማለት ነው እንደገና ደግሞ እነሱ የሰጡን አብሮት ከሶፍትዌሩ ጋር የሚመጣ ፕሮጀክት አሉ እዚ አሁን በስዕሉ ላይ ታምኔሉን እንደምታዩት የተለያዩ ነገሮች እየተጫንኩ ብሄድ የተለያዩ ነገሮች እንዴት እንደተሰሩ ዛፎች እንዴት እንደተሰሩ አብረውት ያሉትን እዛ ውስጥ አብረው መጥተዋል እነዚህን በመመልከት እንዴት ሆነው እንደተሰሩ ማየት እንችላለን በምን አይነት መልኩ ነው የተሰሩት እነዚህ ፋይሎች በምን አይነት መልኩ ነው እነዚህ አሁን ባንዲራዎች የምናያቸው እንዴት ሆኖ ነው የተው ለበለቡት ምንል የተሰሩበትን በቀኝ በኩል ባለው ላይ ሄደን እነሱም በመጫን እንዴት እንደተሰሩ ዝርዝራቸውን በቀኝ በኩል እናገኛለን ለምሳሌ ይህ እነዚህ የተለያዩ ለአክተር የሚሆኑ ለሴት አክተር የሚሆኑ ቀሚሶች እንዴት ነው የተሰሩት ሌዘር ቢሆን እንዴት ነው የሚሽከረከረው አክተሩ የተሽከረከረ ወደ ግራና ወደ ቀኝ ቢሆን እነዚህ የተሰሩት እንዴት ነው የሚለውን ስናየው ይህንን በመጫን ቀጥታ ሞዲፋይ ላይ ሄደን እንዴት እንደተሰራ ቴክስቸሩ እንዴት እንደተሰራ ፊዚክሱ እንዴት እንደሆነ ሬንጁ ምን ያህል እንደሆነ ሰልፍ ኮሊዥን ካለው በምን አይነት ስንት ነጥብ ነው ነጥብ ነው ያደረገው ማርጅኑ ስንት ነው ያደረገው የሚለውን በማየት ለእኛ ፕሮጀክት ክሬት ለማድረግ ትምህርትን እናገኝባቸዋለን ከራሱ ከዚህ በመነጸጥ ካልፈለግንም ደግሞ ይህንኑ ራሱ ቀሚስ አክተራችን ወስደን ማልበስም እንችላለን ማለት ነው ይህንን በአድቫንስ ላይ ስንሄድ በደንብ የምና ይሆናል አሁን ግን ፕሮጀክት ፋይል ምንድን ነው የሚለው ፕሮጀክት ፋይል ከሶፍትዌሩ ጋር አብሮ የመጣ አንዳንድ ነገሮች እንዴት እንደሚሰሩ የሚያስተምር ፕሮጀክት ፋይል ነው እንደገና ደግሞ አንዳንድ ሰዎች የሰሩትን ሲን ለምሳሌ አንዳንድ ሰው አንድ አክተር ቢሰራ የሰራውን አክተር ቢሰጣችሁ በአንድ ቦታ ላይ ውጭ ሲሆን የሰራውን ሙሉ ፕሮጀክት የተሰራውን ፊልሙን በአጠቃላይ የተሰራ ፊልም ነው ግን ፊልሙ ፊልም ሆነ አልወጣም ስቲል ፕሮጀክት ነው ስለዚህ የተለያዩ ፕሮጀክቶች በዛ ፕሮጀክት ውስጥ ጠረጴዛ ሊኖር ይችላል ወንበር ሊኖር ይችላል የተለያዩ ነገሮች ቤት ውስጥ ሊሆን ይችላሉ ለምሳሌ ቆ አንዱን አውጥቼ ባሳያችሁ ይሄንን ላሳያችሁ ይሄ አብሮት ከሶፍትዌር ጋር የሚመጣ ነው አንደኛው የውጭ ነው አንደኛው የቤት ውስጥ ነው አሁን ይሄ የቤት ውስጥ ፕሮጀክት ነው እንደምታዩት መብራት አልበራም መብራቱን እናብራና ው መብራቶቹን እናብራቸው በቤት ውስጥ ያሉትን አሁን ይህን መብራቶችን ስናበራ እዚህ ሲን ውስጥ ምን አለ ስንል ግርግዳ አለ በር አለ እነዚህ እነዚህ የምታዩት ሁሉ ፕሮጀክቱን ይሄንን ፕሮጀክት ለመስራት ይሄንን ሲን ለመስራት የተጠቀመበት ፕሮጀክት ነው የተለያየ መብራቶች አሉ እንደምታዩት የስዕል ፍሬም አለ ግርግዳ አለ ጣራ አለ የእንጨት ፍሎር አለ ምንጣፍ አለ እነዚህ እነዚህም ሁሉ የምትመለከቱትን ይዟል ወደኋላ ሄጄ ግን ባሳያችሁ ይሄ እንዴት እንደተሰራ ብታዩት ወደ ኋላ ሄደን ብናየው ይህን ባለፈው አይተናቸዋል ከላይ ያለውን ይህን ተጭነን ወደ ስንስበው እንደምታዩት ይሄ ከዛ ይሄንን ተጭነን ብታዩት ይሄን እንደዚህ ነው ያለው ፍሎር አለው ሁለት ግርግዳ ግራ ቀኝ አለው ከዛ ጣራ አለው በዚህ መሰረት ነው የተሰራው ይህን ይመስላል ከዛ መብራቶቹ እዛ ካገቡ አሁን ይህንን ዙማርጌ ባየው ቤት ውስጥ ያለ ይመስል ስለዚህ አክተራችንን በግሪን ስክሪን አምጥተን እዚህ ጋር ብናረገው ሶፋዎችንም ስናስገባ ሁሉንም ስናስገባ በካሜራችን ከግራ ወደ ቀኝ ዙም ብናረግ ሲናችን እንዲ ማለት ነው ከዛ እንደገና ወደ ስዕሉ ላይ ዙም ብናረግ ስለዚህ ይህንን ይመስላል ፕሮጀክት ፋይሎቹን በዚህ መልኩ መጠቀም እንችላለን እነዚህን ስዕሎች ለሌላ ቦታ መውሰድ ብፈልግ በሌላ ቦታ መውሰድ እችላለው ብድጋርጌ እነዚህን ለሌላ ፋይሎች መጠቀም እችላለው በተለያየ መልኩን እነዚህን አሬንጅ አድርጌ የራሴን ሲን ክሬት ማድረግ እችላለሁ እነዚህን እንዴት ኦርጋናይዝ አደረግካቸው የምትሉኝ ካላችሁ ቀጥታ ምንድን ያደረኩት ፕሮጀክት ፋይላችሁን ቴምፕሌታችሁን ሄዳችሁ ከፈለጋችሁ ራይት ክሊክ አድርጋችሁት ፋይንድ ፋይል የሚለውን ትጫኑታላችሁ ፋይንድ ፋይልን ስትጫኑት ፋይሎቹን ይከፍትላችኋል የቱ ጋር እንዳሉ ፋይሎቹን ይከፍትልኛል አሁን ፕሮጀክት ናያችሁት ፕሮጀክት ይላል ፕሮጀክት ፋይሌን ብጫ ነው እዚህ ጋር የምታዩት ዝርዝር እኔ ጋር የምታዩት ዝርዝር አንድ ነው የሚሆነው ማለት እንደምታዩት እዚህ ጋር የምታዩት ዝርዝር ጠቅላላ ከኔ ጋር የምታዩት ዝርዝር ነው ስለዚህ እነዚህንም ራሳቸውን ቁጥር ልስጥ አሁን ሁሉንም እዚጋ ጋር ቁጥር ያልተሰጡ አሉ የተውኳቸው ለዚህ ትምህርት ብዬ አሁን ይህንን ቁጥር ሪኔም የማደርገው ና አንድ ከዛ ይንን ሄዳለው ሪኔም 22 ከፈለኩም ደግሞ ደብል ክሊክ በማድረግም 23 አሁን እዚህ ጋ ስንሄድ ጠቅላላ ሁሉንም በዛ መሰረት አመጣቸው አሁን ይህንን ብዘጋው አሁን ሄጅ ህንን ፕሮጀክት ፋይል እንደገና ባረገው ስታዩት እንደምታዩት ሁሉም ፋይል ከቁጥር ጀምሮ እስከ 24 እከ25 በዝርዝር አስቀመጠልኝ ማለት ነው ይሄ በቅርብ አዲስ የገዛውት ስለሆነ ነው አሁን እዚህ የመጣው ይህን እንደውም ባሳያችሁ ደስ ይለኛል ይሄ የተለያየ አድቨርታይዚንግ የፊልም መስራት የምትፈልጉ ህጻናትን ለማስተማር የተለያየ ነገር ቢሆኑ የ ቆንጆ ፕሮጀክት ነው ከዛ እነዚህን አድቨርታይዚንጎች ቀጥታ አውጥቶ ሰው መጠቀም ይችላል ማለት ነው ው እንደምታዩት እዚህ ነው ኦረዲ ካሜራ አንግል ተስተካክሎለታል የተለያየ ካሜራ አንግል አለው እዚህ አሁን ካሜራ ሶስት ላይ ያለ ነው ላይ ተጭኜ ውሱን ካሜራ ሁለት ላይ ብሄድ ካሜራ አንድ ላይ በቀኝ በኩል ነው በግራ በኩል አንግል ካሜራ አለ ካሜራ ሁለት ላይ ብንሄድ ስትሬት ፎርዋርድ ስለዚህ ዚህ አክተራችንን ወይም የራሳችንን በግሪን ስክሪን የቀዳ ነውን ካወጣ ነው በኋላ በማስቀመጥ እነዚህን ስዕሎች ባክግራውንዱ እንዳለ እያንዳንዱ ልንቀያየራቸው የምንችሉ ናቸው ከፈለግን ማንቀሳቀስ እንችላለን የፈለግነው ቦታ ማድረግ እንችላለን በዚህ መሰረት ባክግራውንድ ፊልማችን እንቀይራለን እነዚህ ላይቶች ከለራቸውን መቀየር እንችላለን ሁሉ ነገር በቃ አድቫንስ ስትሄዱ በደንብ እያያችሁ ትመጣላችሁ ዋናው ፕሮጀክት ፋይል ይሄን ነው የሚቀምጠው አሁን ይህን ፕሮጀክት ከእናንተ ጋር ሼር ባረገው በዚህ መሰረት ነው ሄዳችሁ ይህንን ራይት ክሊክ አርጋችሁ ፋይንድ ፎልደር ትሉና የሰጠችሁን ፋይል አምጥታችሁ እዚህ ጋር ስም ትሰጡትና ከፈለጋችሁ ክሬት ትሉትና እዚህ ኒው ትላላችሁ ኒውፎልደር ከዛ ፍሮም ሊዮን ቬፌክስ ብላችሁ ፎልደር ትከፍቱና ከዛ እየሰጠዋችሁን ፋይል እዚህ ውስጥ አምጥታችሁ ዳውንሎድ ያደረጋችሁትን እዚህ ውስጥ ትከቱትና ትዘጉታላችሁ ከዛውን ፕሮጀክት ፋይላችሁን ስትፈልጉት ፍሮም ሊዮ ቬፌክስን ስትጫኑት እዛ ውስጥ የከተታችሁን እዚህ ጋ ይመጣሉ ከዚህ ጋ እዚ ያመጣውላችሁን የሰራው ወደፊት እየሰራው ሽር የማረጋችሁን ፕሮጀክት ፋይል እዚህ ውስጥ እያመጣችሁ እየከተታችሁ ያንን ፊልም ለራሳችሁ ሲን መስራት ትችላላችሁ ማለት ነው ስለዚህ ፕሮጀክት ፋይል ይህንን ይመስላል በዚህ መልኩ ደግሞ ፕሮጀክት ፋይላችንን ኦርጋናይዝድ ማድረግ እንችላለን እንደገና ደግሞ ገብተን እያንዳንዱን በማየት እንዴት እንደተሰሩ በማየት የተሰሩት ነገሮች እንዴት ቢሰሩ ነው እንደዚህ ሊመጡ የቻሉት የሚሉትን በማየት ራሳችንን እናለማምድ በሚቀጥለው ትምህርታችን አቫታር ወይም አክተር የሚለውን ትምህርት ይችላችሁ ቀርባለሁ እስከምንገናኝ እንግዲህ ደና ሰንብቱ ሰብስክራይብ ማድረግ ሼር ማድረግ አትርሱ ባይ ጋይስ ባይ